ሳምሰንግ 45 ዋት ፒዲ አዳፕተር ነው እዚህ ጋር የምትመለከቱት። እንግዲህ ለስልካችን ወሳኝ ከሆኑት ነገሮች ውስጥ አንዱ የስልካችን ባትሪ ነው። የስልካችን ባትሪ በሚያልቅበት ሰዓት ደግሞ ፋስት ቻርጅንጎችን እንጠቀማለን። ይሄ እዚህ ጋር የምትመለከቱት ሱፐር ፋስት ቻርጅንግ ነው። ስለዚህ ከፋስት ቻርጅ አንድ ስቴፕ ከፍ ይላል ማለት ነው። ከዛ ባለፈ ፒዲ አዳፕተር ነው፣ ፓወር ዴሊቨሪ ነው። ከሌላው ደግሞ የዩኤስቢ ሲ ታይፕ ነው የምትጠቀሙት ኬብል ማለት ነው። ስለዚህ የቻርጀሩ አናት ላይም እንደዚሁም ደግሞ ስልካችሁ ላይ የምትሰኩትም ዩኤስቢ ሲ ታይፕ ኬብል ይሆናል ማለት ነው። በጣም ፈጣን ኬብል ነው አብሮት የሚመጣው። ሌላው አንድ ማወቅ ያለባችሁ ነገር የስልካችሁ ምን ያህል ዋት ፋስት ቻርጅንግ ሰፖርት እንደሚያደርግ ማወቅ መቻል አለባችሁ። ስለዚህ ይህንን ለማድረግ በመጀመሪያ ክሮም ላይ ትሄዳላችሁ። ክሮም ላይ ከገባችሁ በኋላ የስልካችሁን ሞዴል ሰርች ታደርጉታላችሁ። ለምሳሌ ዛሬ የምንመለከተው ኤ51 ነው። ኤ51 ሰርች በምታደርጉበት ሰዓት ከላይ የሚመጣላችሁን አማራጭ ክሊክ አድርጋችሁ ትገባላችሁ። ከዛም መቀጠል የስልካችሁ ሙሉ መረጃ ነው የሚሰጣችሁ። እዚህ ላይ ወደታች ወረድ ብላችሁ እዚህ ጋር ባትሪ የሚል አለ። ባትሪ የሚለው ላይ የታይፑን ከነገራችሁ በኋላ እዚህ ጋር ቻርጂንግ ብሎ ፋስት ቻርጂንግ 15 ዋት ነው የኤ51 ማለት ነው። ስለዚህ 15 ዋት ደግሞ በ30 ደቂቃ እስከ 32% ድረስ ቻርጅ ማድረግ ይችላል ይሄኛው አዳፕተር ማለት ነው። ስለዚህ በጣም ፈጣን ነው ለኤ51ዱ። ለምሳሌ ደግሞ የኤ52 ስልክ እዚህ ጋር ብንመለከተው እንደምታዩት ፋስት ቻርጂንጉ ኤ52 እስከ 25 ዋት ድረስ ሰፖርት ማድረግ ይችላል ማለት ነው። ስለዚህ 50% ለማድረግ ወደ 30 ደቂቃ ብቻ ነው የሚፈጅበት። ስለዚህ አሁንም ይሄንን አዳፕተር ብንጠቀም ለኤ52 ስልክ በጣም ፈጣን ይሆንልናል ማለት ነው። ምንድነው የምናደርገው? አሁን ይሄንን አንቦክስ እናደርግና የኤ51ን ስልክ ከ0% በ30 ደቂቃ ውስጥ ምን ያህል ቻርጅ እንደሚያደርገው እንመለከትና እናረጋግጣለን ማለት ነው። ስለዚህ ወደ ቪዲዮ ነው የምናልፈው። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንደዚሁም ደግሞ እንደተለመደው ይሄንን ቪዲዮ ላይክ በማድረግ እኛን ማበረታታት ትችላላችሁ። በቀጥታ ወደ ቪዲዮ እንለፍ። እሺ አንቦክስ እናደርገዋለን። በመጀመሪያ ካርቶኑን ስከፍቱት እንደነገርኳችሁ ታይፕ ሲ ወይም የሲ ታይፕ ኬብል ታገኛላችሁ። ከዛ ባለፈ ዋናው አዳፕተሩ ነው እዚህ ላይ የምናገኘው ማለት ነው። ካርቶን ውስጥ ይሄንን ነው የምታገኙት። ዋናው አዳፕተሩ አለ እንደምታዩት ፋስት ቻርጂንግ ይላል። ሳይዙም ከሌሎቹ ኖርማል ፋስት ቻርጂንግ አዳፕተሮች ተለቅ ይላል ማለት ነው። የተቀረጸ ነው እዚህ ጋር ሱፐር ፋስት ቻርጂንግ የሚለው እንደምትመለከቱት። ሌላውን መረጃ እዚህ ላይ ስለ ቻርጀሩ ይሰጣቸዋል። ከዛም መቀጠል የሲ ታይፕ ኬብል ወይም ዩኤስቢ ሲ ታይፕ ኬብል እዚህ ላይ ታገኛላችሁ። ወፍራም ኬብል ነው፣ ስለዚህ ፈጣን ነው ማለት ነው። 5 አምፒር ነው እዚህ ላይ ተጽፏል እንደምታዩት። ስለዚህ የቻርጀሩ ወይም አዳፕተሩ ላይ የምትሰኩትም ይህንኑ ሲ ታይፕ ይሆናል ማለት ነው። እንደዚሁም ስልካችሁ ሲ ታይፕ መሆን አለበት። ከፈለጋችሁ ደግሞ ኦቲጂ ተጠቅማችሁ እዚህ ላይ ኦቲጂውን በመሰካት ኖርማል የዩኤስቢ ኤ ታይፑንም ምስሉ ላይ እንደምትመለከቱት መጠቀም ትችላላችሁ ማለት ነው። ምናልባት ይህን ኬብል ማታገኙት ከሆነ ወይም ድንገት ቢጠፋባችሁ ማለት ነው። ስለዚህ አሁን ምንድነው የምናደርገው? ኤ51 ስልኩን በምን ያህል በ30 ደቂቃ ውስጥ ምን ያህል ፐርሰንት ቻርጅ ማድረግ እንደሚችል ደቂቃ ይዘን እንመለከታለን ማለት ነው። ወደዛው እንለፋው። ታይመራችንንም አዘጋጅተናል። ቻርጀር እንሰካዋለን። ከዛ መቀጠል እናስጀምረዋለን ማለት ነው። ስልኩም ቻርጅ ማድረግ ጀምሯል። ስለዚህ በ30 ደቂቃ ውስጥ ምን ያህል ፐርሰንት ቻርጅ እንደሚያደርግ እናያለን ማለት ነው አብረን። ከ10 ደቂቃ በኋላ ተመልሰናል። በ10 ደቂቃ ከ42 ሰከንድ ወደ 11% ቻርጅ አድርጓል ማለት ነው። ከ20 ደቂቃ በኋላ ተመልሰናል። በ20 ደቂቃ ውስጥ ወደ 1% አካባቢ ቻርጅ ማድረግ ችሏል ማለት ነው። ከ30 ደቂቃ በኋላ ስንመለስ እንግዲህ ወደ 32% አካባቢ አድርጓል። ይህም በአማካኝ ስልኩ ከሚቀበለው የፋስት ቻርጂንግ ዋት ጋር ስናየው በትክክል ቻርጅ አድርጎታል ማለት ነው በስልኩ ልክ። ስለዚህ የእናንተም ስልክ በሚቀበለው የፋስት ቻርጂንግ ዋት መጠን ይህን አዳፕተር ተጠቅማችሁ በፍጥነት ቻርጅ ማድረግ ትችላላችሁ ማለት ነው ስልካችሁን። የተለያዩ የሞባይል መሸጫ ሱቆች ታገኙታላችሁ። እንደዚሁም ደግሞ እኔም ጋር ሲኖር ቻናል ላይ ፖስት ማድረግላችሁ ይሆናል። የዛሬ ቪዲዮችን ይህን ይመስል ነበረ። በቀጣይ ቪዲዮ እስካገኛችሁ መልካም ጊዜ እንላችሁ። መቻችሁ